ሰላም ጤና ይስጥልን ክቡራና ክቡራት ተመልካቾቻችን እንደምን ሰንብታችኋል? በማህበረ ቅዱሳን ሙያና ማህበረ አገልግሎት ማስተባበሪያ በየሳምንቱ በዚህ ሰዓት እየተዘጋጀ ወደ እናንተ የሚደርሰው አውደ ትሩፋት እንሆ ጀምሯል። እንደምታስታውሱት ባለፉት የክረምት ወራት ማህበራችን ማህበረ ቅዱሳን በተለያዩ ሀገራችን ክፍሎች ችግር ውስጥ ላሉ ተማሪዎች የትምህርት ቁሳቁስ ድጋፍ ለማሰባሰብ ፕሮጀክት ቀርጾ ሲንቀሳቀስ ነበር። እናም ከተለያዩ በጎ አድራጊ አካላት ያገኘውን ይህን የትምህርት ቁሳቁስ ድጋፍ ችግሩ የባሰባቸው ተብሎ በተለያዩ ቦታዎች አሰራጭቷል። ዛሬም እንግዲህ ይህንኑ ዝግጅት ወደ እናንተ እናደርሳለን። በመርሃ ግብራችን ላይ የሚኖራችሁን ማንኛውንም አስተያየት ከስር በምትመለከቱት አድራሻችን አድርሱን። በቀጥታ ወደ ዝግጅቱ እናልፋለን። የቅዱሳን አምላክ ቆይታችን ይባርክልን። ሶስተኛ ነፍሰ ጡር ነበርኩኝ። ያው ዘጠነኛ ወር እንደገባ ባለቤቴ በጦርነት ያው ከዓለም ተለየ እና ያው ካደገው በኋላ በ14 ቀኑ አደገው ካለፈ በ14 ቀኑ የወለድኩት አመቱ ነው። ገና ህፃን አለኝ። ቤት ሜሮን 6 አመቷ ነው። ትልቁ 10 አመቱ ነው። ሶስተኛ ክፍል ነው የሚማረው። ያው በድጋፍ እየኖር ነው እስካሁን። አሁን ኬጅ አስገብቻታለሁ። እሷን እስካሁን በእርዳታ ነው። ሌላ ምንም ገቢ የለንም። በቃ በሱ ነበር የምንተዳደረው። አሁን ይሄ የተቀበልኩበት ምክንያት ማለት ነው ልጅ ያው ትታገል ነው ማለት የልጁ አባት ማለት ነው። ትታገል ፖሊስ ነበር። አዎ ትታገል ነው የሞተው 2013 ነው የሞተው። መጋቢት 11 ቀን ነው ማለት እና ያው ጥይት በላይ ላይ ተፈስ አርቡናንስች አገር ያው ተቸከረ እና አሁን አጆ መቼም ሊሆነኝ ያስኩት ልጅ ማንም እንትን የለውም። ያው መቼም እግዚአብሔር ይስጣቸው እናንተ መዘከራችሁ ማለት ነው። እግዚአብሔር ይስጥልኝ እና ልጁንም ለማስተማር ያብቃኝ ነው። ችግሩ ተፈናቅለን የመጣ ነው። 2 አመታችን ከመጣን ማለት ነው። 2 አመታችን ነው። ድንገት እንግዳይ እንደዚህ ልትሆኑ ብሎ ጠርቶ በመምጣታችን በጣም ትልቅ ደስታ ተሰምቶናል። እኔ በራሴ አሁን 3 ልጆች አሳድጋለሁ። አባታቸውም ልዩ ኃይል ነው የለም፣ ብቻዬን ማሳድጋቸው ትምህርት አሁን ከዚህ ከ2011 ጀምሮ አሁን ባለንበት እስከ 2014 ጀምሮ በጣም የሚያስጠላ ትምህርታችን ተስተጓጉሎብን ነበረ እና ደግሞ በቃ በተገቢው ሁኔታ ትምህርታችንን መቀጠል አልቻልን ነበር። አሁን እንግዲህ እንደ እግዚአብሔር ፍቃድ አሁን ጀምረነዋል። አሁን እንግዲህ ልንጨርስ ነው። አሁን ጀምረነዋል እየተማርነው ትምህርታችን በተገቢ ሁኔታ ላይ እንዲሆንልን እንፈልጋለን። አሁን ያው የትምህርት ቁሳቁስ በማጣታችን ችግር ግማሾቻችን ተማሪዎች ያው የትምህርት ቁሳቁስ ስላላገኘን ከትምህርታችንም እየተጓደልን ያው አሁን እኛ በፊት ባለንም እየተጠቀምን እንማር ነበር። አሁን ደግሞ አሁን 10ኛ ክፍል ላይ 2014 ማለት ነው ያን ጊዜ በመጣው በችግሩ ምክንያት ያው የደብተር ማጠር የእስክሪብቶ ማጠር መጥቶ ነበር። አሁን የማቴሪያል እንሰት ማነስ አለ። አሁን ግን ያው ትንሽ ትንሽ ምርዳታ ምናምን ይችላል እንጂ አሁን ትምህርት ራሱ በደንብ እነዚህ ተደጋጋሚ ጥቃትን ያስተናገዱ ምዕመናን ከአመታት በፊት ሀገር ሰላም ብለው የሚኖሩ ከራሳቸው አልፎም ለሌሎች ባላቸው ጸጋ ሁሉ የሚተርፉ ከበጎ ተግባሮች ምንም የማያውቁ ደጋግ ኢትዮጵያውያን ናቸው። ዛሬ ግን ታሪክ ተቀይሯል። በቀንም ይሁን በሌሊት ሳያስቡት በተደጋጋሚ በደረሰው የጥቃት ውርጅብኝ የቤተሰቦቻቸው ሞት፣ የአካልና የስነልቦና ጉዳት፣ በላባቸው ያፈሩት ሀብትና ንብረት ውድመት ከፍተኛ ችግር ውስጥ ከቷቸዋል። ያ ለመስጠት የማይሳሳጃቸው ዛሬ ግን ለእርዳታ ተዘርግቷል። ያለው ሁኔታ በጣም አሳዛኝ ነበረ። የነበረው ክስተት ያው እኛ እንደ እምነት የክርስቲያኖች የኦርቶዶክስ አማኞች እንደ ጥንቅሽ ተመምለው የሚገደሉበት ወቅት ነበር በሰዓቱ እና በጣም ያው ቤተክርስቲያናችን ተቃጥሏል። ምዕመናኑም ተበትኗል። ከፍተኛ ቡድን ይቅርስታል ክርስቲናው ቤተክርስቲያኑም አልተጠገረም። ምዕመኑም ያው ተበትኖ ማህተብ ያደረገ ብቻ እያሳደ የመግደልና ከዛ ከአካባቢው ቤተክርስቲያን እንዳይቋቋም ክርስቲያኖች እንዳይኖሩ የማድረግ አላማ ናቸው። ስለዚህ ካህናቶች ተገለዋል፣ ቤተክርስቲያናችን ወድሟል፣ ክርስቲናው ወድሞ ነው ያለው። አሁን ለመስራት የተፍጨረጨር ነው። ግን አሁንም ራሱ ሰንኮፉ አልተለቀም። ጀውሃ ቅዱስ ጊዮርጊስ ቤተክርስቲያን ከ50 ዓመት በላይ ያገለግለ
አጼ ኃይለ ሥላሴ ያሰሩ ቤተክርስቲያን በጣም ጥንታይ ነው። ጥንታይ ቤተክርስቲያን ነው እና ህፃናቶች በከፍተኛ ደረጃ የስነ ልቦና ችግር ይዘባቸው አሁን አብዛኛው እዚ እንትን ፋራቢት ይማራሉ እዚ እንትን ቤተክነት ውስጥ የአብነት ትምርት ግማሹ ጀጓይ ተማርሽ ይማራሉ ያው በቃ ህይወታቸው ዝድርቅ ያ ስለዚህ በጣም በችግር ላይ ነው የነበረው ከዚህ ቦታ ራሱ ለቆ የሚሄድበት መንገድ ነው ያለው ዘለ ቦታው ለም የመኖር እንትኑ ያን ያክል አይደለም አሁን አቅም ያለው ደብረ ብርሃን ሌላ ቦታ ይሄደ ነው የሚኖረው ከስጋቱ አንፃር ማለት እና አሁን እዚህ ያለው ሰው ያው ግዴታ ማራጭ የሌለው መሄድ የማይችል ስለሆነ ነው እና በዚህ ደረጃ ነው እንትን ያለው ከስነ ልቦና ጀምሮ ብዙ ነገሮች ደርሰውብናል እስካሁን ባለው ነገር ማለት እንግዲህ በእኛ ከተማ ላይ በተደጋጋሚ ብዙ ጦርነቶች ተካሂደውባታልና ከተማ ህፃናትም ይሁን በአካባቢ ያሉ ምዕመናን የስነ ልቦና ጫና አለባቸው ትምህርት ቤቶችን በተደጋጋሚ ይዘጉም ስለነበረ ብዙ ህፃናት ከትምህርት ተለይተው በተለያየ ቦታ እንደዚህ ወደ መሃል ሜዳ ደብረ ብርሃን የሚባሉ መጠለያ ጣቢያ የሚቆዩበት ምንስ ነበርና ከ2010 ጀምሮ እስካሁን ድረስ በተደጋጋሚ አንድ ጊዜ በጦርነት አንድ ጊዜ ደግሞ በኮሮና በተለያየ ነገር ትምህርት ቤቶች ሲዘጉ ህፃናት ላልተፈለገ ያይምሮ እንትን ገጥማቸዋል ከዛ በተጨማሪም እንግዲህ ብዙ ህይወትም ስለተሰዋ ወላጆቻቸውን በህይወት ያጡ ህፃናትም ተስፋቸው የሚጨልምበት አይነት እንትን የገጠማቸው እንዳሉ ብዙ መረጃዎች አሉን ማለት ነው ክስተቱ የፈጠረው ጠባሳ በቃላት የማይገለጽ ቢሆንም የነገን ሰላም በመሻት አሁንም ቀሪ ምድራይ ኑሮን ከማስቀጠል ግን ወደ ኋላ አላሉም ለዚህ የነገ ባለ ተስፋ የሆኑ ህፃናትና አዳጊዎች ትምህርታቸውን በመቀጠል ሀገራዊና ሃይማኖታዊ ራያቸውን እንዲያሳኩ የሚያደርጉት ጥረት አንዱ ማሳያ ነው ይሁን እንጂ በኢኮኖሚ ጦት ምክንያት የትምህርት ግብዓት ፍላጎትን ለማሟላት በመላው ዓለም የሚገኙ ምዕመናን ተቋማት ማህበራትና ሌሎች ተባባሪ አካላትን ተሳትፎም የሚጠይቅ ሆኗል ማህበረሰብን ማህበራዊ ድጋፎችን በተለያየ መንገድ ያደርጋል በግልጽ በመተዳደሪያ ደንቡን ባሰራሩን አንዱ የማርክሰን አገልግሎት ማህበራዊ ጉዳዮች ላይ መሳተፍ ነው የቤተክርስቲያኒቱ ሰፊ የማህበራዊ አገልግሎት መስጫ መንገዶችና ተሳትፎች ስላሉ ስለዚህ ባለፉት ከ2011 ጀምረን ባለፉት 3-4 አመታት እነዚህ በተለያየ ምክንያት ያው ሀገራችን ላይ ያለው ማህበራዊ ችግር ይታወቃልና በተለያየ ማህበራዊ ችግሮች ትምርታቸውን ለመማር አቅምም ያጡ ተማሪዎች አሉ በወላጆቻቸው አቅም ማጣት በተለያየ መንገድ ደግሞ ወላጆቻቸውን በሞትም በልዩ ልዩ መንገድም በማጣት የሚቸገሩ ተማሪዎች ስላሉ ለነሱ ተማሪዎች የትምርት ቁሳቁስ ድጋፍ ለማድረግ ሁሉ ጊዜ በክረምት ወራት እናሰባስባለንና በዚህ አመትም ከሱ የከተለ ነው እንግዲህ አሁን ደግሞ ማብራሪ ቀውሶቹ በተለያየ መንገድ ጨምረዋል ከጦርነቱን ጋር ተያይዞ ከሃይማኖታዊ ጥቃቱን ጋር ተያይዞ ስለዚህ በዚህ አመት ወደ 1500 ተማሪዎችን አድሬስ ለማድረግ ወይም 1500 ተማሪዎችን ድጋፍ ለማድረግ ነው እየሰራን የነበረው ፕሮጀክቱ ለሁለት ወር ሐምሌ 10 አካባቢ ነው ላውንች የተደረገው እስከ መስከረም 15 16 ድረስ ነው እንዲሄድ አስበን የነበረው ግን ችግሮቹ ያሉባቸው ቦታዎች አሁንም ትምህርት ያልተጀመረባቸው በተለይ በሰሜኑ አካባቢ ጦርነቱ ጋር ተያይዞ ትምህርት ያልጀመሩ አካባቢዎች ስላሉ እስካሁንም የድጋፍ አሰባሰባችን ቀጥሎ ነው ያለው እግዚአብሔር ይመስገን በጣም ጥሩ ሰብስበናል ማለት እንችላለን የቅዳችን ወደ 80% አካባቢ ደርሰናል ከቶታሉ ካሰብነው 80% አካባቢ አሳክተናል ወደፊት ምን ተገብራቸውን ጨምሮ ሳይካተት ማለት ነው ወደፊት ምን ተገብራቸው ሳይካተት እስካሁን ባሉት ወደ 80% አካባቢ አሰባስበናል በአይነትም በገንዘብ ማለት ነው አይነትም በገንዘብ አሰባስበናል እንግዲህ ከማንና እንዴት ተሰበሰበ እንግዲህ በአይነት በገንዘብ ሁሉ ጊዜ የኛን ፕሮጀክቶች የሚደግፉ ኦርቶዶክሳውያን ምዕመናን በጓዳጊ ተቋማት በውጭ ሀገር ያሉ አጥቢያ ቤተክርስቲያናት በተለይ ደግሞ በሜሪላንድ አሜሪካን ሀገር ሜሪላንድ ሆተ ምስራቅ ቅዱስ ኪዳን ቤተክርስቲያን ያሉ ምዕመናን አባቶች ወንድሞች አሰባስበው ኦልሞስት እስካሁን ከሰበሰብነው 50%ን በእነሱ የተሸፈነልን ነው ማለት ነው እንግዲህ በተቻለ መጠን ያው ተማሪዎች የተወሰነ ትምህርት የሚጀምሩበት ሰዓት ላይ ነው ያሉት የኑሮ ውድነቱም ለእናንተ አይናገርም ከባድ ነው ይሄን ማድረግ ቀላል ነገር አይደለም ይሄንን ብናደርግ ተስፋ መስጠት ነው መርዳት ብቻም ላይሆን ይችላል ማጽናት ተስፋ መስጠት ማበረታታት ስራ ፈት ሆኖ
ሌላ ነገር የሚያስበውን ተማሪ ትንሽ ድጋፍ በማድረግ ባላማው እንዲቀጥል ማድረግ ነው በሚል ሐሳብ ይሄን አድርገናል። ድጋፉንም የሃይማኖት ገደብ ሳይኖር ችግሩ ጎልቶ በታየባቸው አካባቢዎች ለሚገኙ ተማሪዎች ማሰራጨት ተችሏል። ምንም እንኳን አሁንም ድረስ በቅር ተካተው ባለው አለመረጋጋት ምክንያት ያልተዳረሱ ቦታዎች ቢኖሩም እንግዲህ ድጋፎቹ ያውኛ ምናረጋው ምንድነው ሁሉም አብዛኛው ያገሪቱ ክፍል በተለይ በማህበራዊ ቀውስ የሚጠቃው የሰሜኑ ያገራችን ክፍልም ራብ ኢትዮጵያም ብዙ ችግር ቢኖርም ግን አንዱ ከባሰበት የባሰበትን እንመርታለና የመረጥናቸው ወደ 6 ሀገረ ስብከቶች ወይም በማህበረሰብ ማዕቀፍ ወደ 6 ማዕከላት ነው የነበሩ። ስለዚህ እስካሁን አጣየ ሸዋሮቢት ደብረ ብርሃን ወይም ሰሜኑ ሀገረ ስብከት ማለት ነው ከዛ አምቦ ደብረ ሸዋ ሀገረ ስብከት ሰላሌ ፍቼ ሀገረ ስብከትና አሁን ደግሞ ዋግምራ እነዚህ 4 ሀገረ ስብከቶች ላይ ወይም 4 ቦታዎች ላይ ስርጭት አድርገናል ማለት ነው። አጠቃላይ ወደ 1015 ተማሪዎች እስካሁን ባለን 1015 ተማሪዎችን በድጋፉ ተጠቃሚ ማድረግ ችለናል ማለት ነው። ጠቅላላ ለነዚህ አሁን ለተከስኳቸው ቦታዎች ጠቅላላ ወደ 819044 ብር ወጥቶ 819044 ብር ጠቅላላ ቅዳችን ወደ 2 ሚሊዮን ነው። እንግዲህ ኦልሞስት ወደ 80% አካባቢ ያለውን ድጋፍ 50% 819000 ነው አሁን ያለ ነው ወደ 50% ኦልሞስት እየደረሰ ነው። ስለዚህ የሚቀሩ ጊዜያትን አካተን ይሄ ማለት የተሰራጨው ነው የተሰበሰበው 80% ይያለው ግን ከዚህ ውስጥ ያሰራጨነው ግን 819000 ብር የፈጀ ድጋፍ አሰራጭተናል ማለት ቶታሊ ቅድም እንዳልኩት 1115 ተማሪዎችን አድሬስ አድርገናል። ከዚህ በኋላ ኦልሞስት ወደ 400 አካባቢ ተማሪዎች ይቀሩ በተለይ ራያ ቆቦ ላይና ለቀምት አካባቢ ማለት በሌት ነው። ስለዚህ የቀጣይ ጊዜያችን ለቀምትና ራያ ቆቦ ትኩረታችን ይሆናል ማለት በቀረች ጊዜ። እንግዲህ አይነቶቹ አጠቃላይ ደብተር፣ እስክሪብቶ፣ ማስታወሻ ደብተሮች በልዩ ይዘት ያላቸው ማስታወሻ ደብተሮች አብዛኛዎቹ ቅድም እንዳልኩት ቦርሳን በዋጋ ንረት ምክንያት ማካተት ስላልተቻለ ቦርሳን ተተነዋል። የሚቀጥሉት ጊዜያት ግን ቦርሳንም ለማካተት ጥረት እናደርጋለን። ስለዚህ አሁን ያለው ቀጥታ ከትምህርት ቁሳቁስ ጋር የተያዙ እስክሪብቶ፣ ደብተር፣ እርሳስ አንዳንድ ቦታዎች ላይ እና ማስታወሻ ደብተሮች በተለይ 12ኛ ክፍል ፕሪፓራቶሪ ላይ ላሉ እንደዚህ ለንባብ ለሚኖር የሚሆኗቸው ማስታወሻ ደብተሮችን ያካትታል። የትምህርት ቁሳቁሱ የደረሳቸው ተማሪዎች ወላጆችና ሞግዚቶች የተጀመረውን ትምህርት በብርቱ ጥረት ለመቀጠል እንዳስደስታቸው በመግለጽ ድጋፍ አድራጊዎችን አመስግነዋል። ዛሬ ደብተርና እስክሪብቶ ስላገኘሁ በጣም ደስ ብሎኛል። ዶክተር መሆን ፈልጋለሁ። ደርሶናል እናመሰግናለን። ይሄ እንደዚያ ትምህርታችንን ሳንማር ቀርቶ አሁን ይሄ ሲመጣልን ትምህርታችንን ልንቀጥል ሆነ በጣም እጅግ በጣም ደስታ ተሰምቶናል። አሁን በተገቢ ሁኔታ ትምህርታችንን እንቀጥላለን ይሄን ካገኘን አሁን በቁሳቁስ ምክንያት ትምህርታችን እንደተጓደለብን ነበር። አሁን ይሄን ስናገኝ ትምህርታችንን በተገቢ ሁኔታ ይሄንን እኛ እንደዚህ እንድንሆን ላረጋችሁልን ተማሪዎችም እና ማህበረሰብ ከልብ እናመሰግናለን። እና ደግሞ ይሄንኑ በዚህ አጣቃሉ እኛ እንደዚህ ሆነን እናንተ በተገቢ ሁኔታ እየተማራችሁ ለኛ በማሰባችሁ እናመሰግናለን። በመጀመሪያ ይሄንን ሁሉ አሰባስበው ይሄንን ሁሉ ራሳችሁ ይሄንን ለነሱ ትንሽ ነገር ሊሆን ይችላል ለኛ ግን ይሄ በጣም ትልቅ ነገር ነው። ይሄንን ሁሉ ስላረጋችሁልን በእግዚአብሔር ስም እጅግ አርጌ ላመሰግናችሁ ፈልጋለሁ። እናም ለነሱ እግዚአብሔር ያው ጨምሮ ሐሳባቸውን ሁሉ እንዲያሳካላቸው እመኝላቸዋለሁ። ደረጋችሁልኝ አመሰግናለሁ። ይሄን ስላደረጋችሁልን በጣም ነው የምናመሰግነው። እውነት በጣም እኛ በህዝብ ድጋፍ ነው እዚህ የደረስነው። ምንም ነገር የለንም። በሰው ሀገር ተሰደን ነበር የምንኖረው። እኔ ራሱ ዘንድሮ ነው እዚህ የገባሁት። ሲወጣ የገባበት ያለ ማየት ቤቴን ዘግቼ ገጠር ነበር የምኖረው። ልጆች ራሱ አልተማሩም ማምነው የተለያየ በሄድኩበትም የተለያየ ችግር ነው እየደረሰብኝ የነበረውና ያው ዘንድሮ በቃ ይብዬ የገጠር በቃ በጣም ከባድ ነው። ውሃ አይኖርም፣ ማገዶ ይቸግራል። በዛ ላይ እናት አባት የለኝም የሚረዳኝ። እሱ ብቻ ነበር፣ እሱ ተለየኝ በቃ። እዛ ምክንያት ገጠር ነበር የምኖረው። ዘንድሮ ልጆችን ለማስተማር ወደዚህ ገባሁ። እዛም ሆኜ ቀበሌው አልጣለኝም፣ እየተረዳሁ ነው። በእርዳታ የሚኖር ነው እስከዛሬ። ይህንን ስላደረጋችሁልን በጣም የማመሰግነው እውነት ነው የምለው። ዛሬ አንድ እስክሪብቶ 15 ብር ነው የሚገዛው። ከባድ ነው የሚሆነው ምንም ለሌለን ማለት ነው።
ምን ሰራው ነገር የለም አለንቀሳቀስም እንደገና መጫት ነኝ አመት ልጅ ነው ያስኩት ከባድ ነው ይሄን ስላደረጋችሁልን በጣም ነው እናመሰግናለን ለፈሰጥን በጀመሪያ አመሰግናለሁ እግዚአብሔር ይስጥልን ያ ይሄን እርዳታ ላደረጉን ሰዎችም እነሱ እኛን እንደረዱኛም ደሞ በዚህ በሰጠ ማቴሪያል እንደዚህ አድርገን ተመራን እኛም እንደረዳን እንዲያደርገን በጣም እግዚአብሔር ይስጥልን በቀጣይስ ምን እንዲደረግላችሁ ይሻሉ ለቀጣይም ድጋፋችሁ ኃይለኝ እኛ ደግሞ በዚህም እንደዚሁ በዚሁ ምራዱን እንደዚሁ ምታግዙን ከሆነ እኛም ትምርታችንን በተገቢው ሁኔታ እንማራለን እናንተም እንዳትረሱን አስተውሱን እናንተ ከላይ በእኛ አድሚ ከኛ ህፃናትን ባላችሁ ተማሪዎች በእኛ አድሚ ኩያላችሁ ተማሪዎች እናንተ ለልደት ለተለያዩ ነገር የምታደርጉት ለኛ በዚህ ለእናንተ ቀላል መስሎ ይታያችኋል ለኛ ግን እናንተ ቀላል የምታደርጉት ለኛ ብዙ ከፍተኛ ደረጃ ላይ ስለሆነ ለኛ የሚያስፈልገን እናንተ ለሌላ የምታረጉት ለኛ ብትረዱን ለኛ ጥሩ ነው ሁኔታ ላይ ያው ዝላለ ነው በቃ መማር ለማንት ለመማር ጽፋት እንትላሉ ቀጣይም አለ እንደዚሁ አሁን ዛሬ ሁን ዝራሱ አንድ ደብተር 65 ብር ነው ይሄንን ሁሉ መግዛት የማይችል ስንት ወላጆች አሉ እኔ አሁን እናቴ ናት ያለችው ቤት ማለት ነው ይሄን ማድረግ ለማይችሉ እንደዚሁ አሰንተን ይያሉ እየሰበሰቡ ለነሱ ትንሽ ነገር ይሆናል ለኛ ግን ትልቅ ነገር ስለሆነ ይያመጡ እንዲረዱን በቃ ትምርት ቤቱ አሁን እዚ 400 ብር እየከፈልኩ ነው ያስገባዋት ይችን ምንም ሆነ ምንም በቃ ያው ካገኘዋት ለይ ካፌ ያላቀቀው 400 ብር እየከፈልኩ አስተምራለሁ ግን ማለት ነው ግን ከተቻለ ድርጅቱ በነጻ ቢያስተምርልኝ ደስ ይለኛል ለወደፊቱ ደግሞ እግዚአብሔር ይስጣቸው ደግሞ ለወደፊቱ እንዲዘከሩን ያርጉልን ልቦና ይስጥልን ነው ማለት ያላምነው ነገር የለም እግዚአብሔር ይስጥልን እሺ አሁን ይሄን እንደዚህ ከተመርታቸው ላይ ከልደታቸው ላይ ቀንሰው ለኛ ለሰጡን በጣም ነው ማመሰግነው እኛን ደሞ ለፊት ሌሎችም ደሞ እንደዚህ የተጎዱ ህብረተሰቦችን በማየት እንዲሰጡ ጠይቃለሁ ይህ ሎገን ፈጥኖ የመድረስ ሰብአዊነት በእድሜ ሳይገደብ ያቻዋቻቸው ከትምርት ገበታዎች መሆን ያሳሰባቸው ህፃናት ሳይቀሩ ከሻይ በመቀነስና የልደት ወጫቸውንም ጭምር ለዚህ በጎ ተግባር ሲለግሱ እኛስ የሚሉን ጥያቄ አጭሮብናል ማበረ ቅዱሳን ስናዩ በራሳችን ቁያ ጎዳና ላይ ወጡ እንዲማሩ ወደኋላ ሲያስቡት ግን ደፍተር የላቸውም ቦርሳ የላቸውም እነዚህ እንዲሞላላቸው እርዳታ ሲጠይቁ እኛ ደግሞ መተን ሁለታችን አወጥን ያለንን ሰጠን ሌሎቹም ተማሪ እንደኛ ጎበዝ ሆኖ እየመጡ እንዲረቱ እንጠይቃለን እየመጡ ለተቸገሩ እርዳታ እየሰጠን ማበረታታ ነው ችግሩን በቅርበት የሚጋፈጡት ወረዳ ማዕከላት በበኩላቸው የተጣለባቸውን መንፈሳዊ ግዴታ ለመወጣት የጉዞ ርቀታቸውን አጋሩን። ያንን ለማድረግ እንደ ወረዳ ማዕከል ከዋና ማዕከል ጋር በጋራ በመሆን የተለያዩ ድጋፎች ከዚህ በፊት መጥተውም ነበር እንደ ብርድ ልብስ፣ አንሶላ፣ ዱቄት እና እንደዚህ የመሳሰሉ የለት ደራሽ ምግቦችም እየለየን በተወሰነ መልኩ ያከፋፈልንበትን እንትን አለ። ከዛም ባለፈ ደግሞ ወላጆቻቸውን ያጡ ህፃናትን እና ወላጆችን እየሰበሰብን የሰማዕታት መታሰቢያ በማዘጋጀት የማጽናኛ መርሃ ግብር አዘጋጅተናል። በተደጋጋሚ ከአዲስ አበባ ዋና ማዕከልም ጭምር መምህራኖችን በማስመጣት የማጽናኛ ጉባኤ በማዘጋጀትና የተለያዩ ስልጠናዎችን በመስጠት ተስፋ እንዲኖራቸው ለማድረግ ሰርተናል። ከዛም ባለፈ ህፃናት ትምርት ቤት በመከፈት ደግሞ አቡነ ጎርጎሪዮስ አጸደ ህፃናት ትምርት ቤት ከፍተን ከ300 በላይ ህፃናት ያስተማርን ነው። ከዛም ባለፈ ደግሞ ከ6-7 ህፃናትን ወላጆቻቸውን ያጡ በነፃ ያስተማርን ነው እንደ ወረዳ ማዕከል ማለት ነው። እንግዲህ እዚ ወረዳ ማዕከል በወር 500 ብር ነው እንትኑ ትምርት ቤቱም ይከፈለው ያንን ወጪ እየሸፈን በነፃ የምናስተምርበት አለ። በቀጣይ ትምርት ቤቱ እየሰፋ ሲሄድም እንደዚህ ወላጆቻቸውን ያጡ መማር የማይችሉ ህፃናትን ቁጥራቸውን እየጨመርን ለማስተማር አቅደናል። ያሁኑ መረጃ በተለያየንትም ከዚህ በፊትም ጉዳት የደረሰባቸውን ወላጆች በመረጃ በማጠናከር ለማያዝ ሞክረና ከዛ ባለፈ የወረዳችን ሙያና ማህበራዊ አገልግሎት ክፍል በተጠናከረ መልኩ እንደዚህ የመጀመሪያው እናትና አባት የሌላቸው
ሁለተኛው ደግሞ ወላይ እናት ወይ አባት ከሁለት አንዱ ያጡ በሶስተኛ ደረጃ መማር እየቻሉ ግን በደብተርና በስክሪፕቶ እንደዚሁም በዩኒፎርም ምክንያት ትምህርታቸውን ያቋረጡ ወይም ደግሞ ሊያቋርጡ ያሉ ህፃናትን የመለየት ስራ ሰርተናል። ከዚህ ባለፈ እንግዲህ ለ124 አካባቢ የሚደርሱ ህፃናት ይህንን ደብተርና ስክሪፕቶ ከዋና ማዕከል ማህበረ ቅዱሳን እየመጣ ማለት ነው ለማሰራጨት ተችሏል። በቀጣይም እነዚህን ችግር ውስጥ ያሉ የሰማዕታት ልጆች በዘላቂነት በመረገፍ ካሰቡት አላማ ማድረስና ማጽናት እንደሚገባ ጥሪ አቅርበዋል። ምናልባት የስጋት ቀጣና ነው፣ ብዙ ነገሮች ይጠበቅበታል። ቦታው ላይ ከማጽናት ጀምሮ ጉባኤ ከመስራት ጀምሮ ከብዙ አገልግሎቶች ቢፈጸምበት ነው። እኛም እንደ ማዕከል ራሱ ማዕከል ላይ የስጋት ቀጣና የሆነው ከዚህ ከሸዋሪ እስከ አጣዬ ያለው እስከ ቆኪያ ገምዛ ድረስ ያለው ቦታ ላይ የስጋት ቀጣና ነው። ትኩረት አድርጉና ስሩበት እያልን እንላለን። ስለዚህ ይህም ማዕከሉም ቢሆን እንደዚህ አጋር ተባባሪ የሆኑ አካላቶችን በማስተባበር ድጋፍ ያደርግ እንግዲህ ስነልቦና ግንባታ ላይ ጀምሮ ማለት ነው። ቁሳቁስ እርዳታም የሚያስፈልጋቸው አካላት አሉ፣ ያላገገሙ ይኖራሉ። እንዲህ በተማሪዎች ብቻ ስላልሆነ ማለት ነው። ያንንም በደንብ ተገንዝቦ ድጋፍ እንዲያደርግልን ነው ምለው። በድጋፍ ርክክብ ወቅት የተገኙት የመንግስት አካላት ተወካዮችስ ምን ተሰማቸው ይሆን? ጣነበት አሁን ስለተደረገልን ድጋፍ እጅግ እናመሰግናለን። ምክንያቱም በወረዳችን ላይ የደረሰው ከባድ ጉዳት ነው። ወላጆቻቸውን ያጧሉ፣ ቤት ንብረታቸውን ሀብታቸውን ያጧሉና ወላጆች ልጆቻቸውን ትምህርት ማስተማር እስከሚያቅታቸው ድረስ ችግር የደረሰባቸው ብዙ ተማሪዎች አሉንና አሁንም ለነዚህ ተማሪዎች ስለተደረገልን ድጋፍ እጅግ እናመሰግናለን። እነዚህ ተማሪዎች የመማሪያ ቁሳቁስ አገኙ ማለት ተረጋግተው ትምህርታቸውን መማር ይችላሉና አሁንም ወደፊትም ከማዕከሉ ጋር በጋራ ለመስራት የተቻለንን ጥረት እናደርጋለን። ምክንያቱም ከዚህ ተጨማሪም ብዙ ልጆች እንደዚሁ የመማሪያ ቁሳቁስ የጎደላቸው ዩኒፎርም፣ ደብተር የጎደላቸው ብዙ ተማሪዎች አሉና እነሱንም እየተደጋገፍን ልጆች ትምህርታቸውን እንዳያቋርጡ የተቻለንን ጥረት ከየትም እያፈላለግን እናደርጋለንና እናንተም ስላደረጋችሁልን ድጋፍ እጅግ እናመሰግናለን። ለተማሪዎችም ስለተደረገው ድጋፍ በትምህርት ጽህፈት ቤቱ ስም አመሰግናለሁ። በድጋፍ አሰባሰብ ወቅት የበጎ አድራጊ ምዕመናን ችግሩን ቶሎ የመረዳት አቅም በመልካም አጋጣሚነትና በሌሎች አካባቢዎች ድጋፉን ለማድረስ የዋጋ ንረት እንዲሁም የጸጥታ ችግሮች አሁንም ድረስ መኖር በተግዳሮትነት ተስተውለዋል። ይህን ድጋፍ ላደረጉ አካላት ምስጋና በመቸር ችግሩን በዘላቂነት ለመፍታት ግን የተለያዩ የመፍትሄ አማራጮችን ለመተግበር እንደታቀደም ተብራርቷል። እንግዲህ ምናመሰግናቸው ምዕመናንን ሁሌ እናመሰግናለን። ምዕመናን፣ በጎ አድራጊ ተቋማት፣ ሰንበት ትምህርት ቤቶች፣ ቅድም ብያለሁ እነ ሜሪላንድ ሆተ ምስራቅ ቅዱስ ኪዳን ህብረት ቤተክርስቲያን የመሳሰሉ በጣም ትላልቅ ድጋፍ የሚያደርጉልን ሁልጊዜ ከኛ የማይለዩ ተቋማትና ማህበራት አጥቢያዎች አሉ። በጣም እናመሰግናለን። ሌላው በመጨረሻ ቀጣይ ምንድነው ማድረግ ያለብን? ይሄ ጊዜያዊ ድጋፍ ነው እንደተባለ፣ በጊዜያዊ ችግር ምክንያት ልጆቹ እንዳይፈቱና ከትምህርት ገበታ ውጭ እንዳይሆኑ፣ አንድ ተማሪ ደግሞ በመማር ባለበት ሰዓት ካልተማረ ቀውሱ የሚፈጥረው ድረቀውስ የሚያመጣው ሳይኮሎጂካል ኢምፓክት በጣም ከባድ ነው የሚሆነው። እከሌ አፈናቅሎኝ፣ እከሌ ጦርነት ከፍቶብኝ፣ እከሌ የሃይማኖት ጥቃት አድርሶብኝ ነው ትምህርቴ የተቋረጠው ብሎ ማሰብ ከጀመረ አንድ ህፃን በጣም ለረጅም ጊዜ አገራችን ላይ ሰርኩሌት የሚያደርግ ችግር ነው እየፈጠር ነው። ስለዚህ ያንን ለማቃለል ነው ቢያንስ ጊዜያዊ ችግራቸውን አግዘን ወደ ትምህርት እንዲመለሱ ጥረት እያደረግን ያለ ነው። በቀጣይነት ግን ማህበረ ቅዱሳን ምንድን ነው የሚሰራቸው ቋሚ ፕሮጀክቶች አሉ። አንደኛ ወራዊ ቋሚ የትምህርት ድጎማ ማድረግ እንፈልጋለን። ወራዊ ቋሚ የትምህርት ድጎማ ለልጆች፣ ምክንያቱም አንድ ልጅ ወላጁን ካጣ፣ የሚረዳውን አሳዳጊውን ካጣ ብዙ ነገር ነው የሚቃወሰው። ስለዚህ ቋሚ ወራዊ የትምህርት ድጎማ ፕሮጀክቶች በዚህ ዓመት የፓይለት ወይም የሙከራ ተግባር እንጀምራለን። የሚቀጥሉ ዓመታት ላይ በትክክል በስፋት እንሄድበታለን። ምዕመናን፣ አንደኛው እነዚህ ፕሮጀክቶች ላውንች በምናደርግ ወይም በምናስተዋወቅ ጊዜ የተለመደ ትብብራቸው እንዲያደርጉልን ማሳሰቢያ ወይም መልእክት ማስተላለፍ ፈልጋለሁ። አንደኛው እሱ። ሁለተኛ ደግሞ በራሳቸውም በቤተሰብ ድጋፍም አካባቢው ላይ ባለው በቤተሰብ ድጋፍ ደግሞ መማር የማይችሉ በጣም ከአቅም በላይ ከሆነ ደግሞ ወደ ማሳደጊያ ተቋማት በኦርቶዶክሳውያን የተከፈቱ የጓለ መውታን ተቋማት አሉ። ወደ አብነት ትምህርት ቤቶች፣ ወደ ገዳማት ገብተው ደግሞ በዘላቂነት የሚረዱበት ተቋማትን
ማማደጃ እንዲኖራቸው ዘላቂ መኖሪያ እንዲያገኙ የማድረግ ስራ ደግሞ ይሰራል ካጥ። ስለዚህ ከዚህም የቀጠሉ ፕሮጀክቶች ይኖራሉ። ለምሳሌ አንድ ተማሪ አንድ ወላጅ በቋሚነት እንዲደግፈው ይፈልጋል። ድሮ ማህበረሰብ አብነት ትምህርት ቤቶች ላይ ግራማት ላይ ሲያርግ እንደነበረው ለአንድ ተማሪ አንድ ዶነር ወይም ለአንድ የጉባኤ ቤት መምህር አንድ ደጋፊ እያያዘ ገዳማትና አብነት ትምህርት ቤቶችን ሲደግፍ ነው። ስለዚህ እንደዚሁ በውጭውም ዓለም በሌሎች ሀገራትም እንደሚደረገው ለአንድ ተማሪ አንድ ወላጅ ለአንድ ተማሪ አንድ ደጋፊ አካል በተቋማትም በግለሰብም በቤተሰብም እንደዚህ ያያያዝ በዘላቂነት ልጆቹ የሚረዱበት መንገድ እያሰብን ነው። እነዚህ ፕሮጀክቶች ጊዜያቸውን ጠብቆ በዚህ ዓመት የሚጀምሩ አሉ፣ በቀጣይ ጊዜም የሚጀምሩ አሉ። ምዕመናን እነዚህ አይነት ጉዳዮችን በዘላቂነት ይዘን ችግሩ በዘላቂነት እስኪፈታ ድረስ ካልሰራን የሀገራችንም የህዝባችንም ችግር በጣም እየተራዘመ ነው የሚሄደውና ችግሮቹን ለመቅረፍ ሲባል ነገ ለሚመጣው ትውልድ የተሻለ ነገር ለማድረግ ሲባል ሀገሪቱንም በጣም ካልተቋረጠ ማህበራዊ ቀውስ ለማውጣት ሲባል አቅማችን የፈቀደውን ነገር በዚህ አግባብ እንድናግዝ ነው መልእክት ማስተላለፍ የሚፈልገው። ይሄንን ጊዜውን ጠብቀን ፕሮጀክቶችን ጊዜያቸውን ጠብቀን እናስተዋውቃለን። ስለዚህ ምዕመናን በጓራጊ ተቋማት የተለመደ ትብብርና ድጋፋቸውን እንዲያደርጉልን ጥሪ ማቅረብ እንፈልጋለን። በቃል እግዚአብሔር ማጽናትና የስነ ልቦና ድጋፍ ማድረግም ሌላው ትኩረት ተሰጥቶ መሰራት እንዳለበት ተሰምሮበታል። ይህ ጊዜ አንዱ ዳታ ተቀባይ በመሆን የሚሸማቀቅበት ሌላው ደግሞ ሰጪ ሆኖ የሚኮፈስበት ሳይሆን የተቸገሩት ትግስትን የሚማሩበት ለኛም ስጡ ይሰጣቸዋል እንደተባለው ሰጥተን ለመጽደቅ የተከፈተልን የጽድቅ በር ነውና ሁልጊዜም ባለን በመሳተፍ ለበጎ ነገር እንተባበር። ለከንደኛ ልጅናቶች እየመጡ እርዳታ እየሰጡ እንዲረዱ እንጠይቃለን። ዝግጅቱን ተከታትለን ተመልሰናል። ውድ ተመልካቾቻችን እንግዲህ እንደተከታተልነው በዚህ የትምህርት ቁሳቁስ ድጋፍ ላይ በርካታ ከህፃናት እስከ አዋቂዎች እንዲሁም ከግለሰብ እስከ ማህበራት በጎ አድራጊ አካላት ተሳትፈውበታል። በተለይም ደግሞ ህፃናት በዚህ መልኩ ይህን ለመሰለ በጎ ተግባር ሲሳተፉ ማየት የሚፈጥረው ልዩ ስሜት አለ። እንግዲህ ማስተባበሪያው በቀጣይም የተለያዩ ማህበራዊ ድጋፎችን ያደርጋል። እናንተም ባላችሁ አቅም ለዚህ ድጋፍ ተሳትፎ ለማድረግ ከስር በምትመለከቷቸው የስልክና የባንክ ሂሳብ ቁጥሮች ድጋፋችሁን ማድረስ ትችላላችሁ። ለዛሬ ያዘጋጀንላችሁም ይህን ይመስል ነበር። በዝግጅቱ እኔ አእምሮ አወቀ ከካሜራ ባለሙያው በረከት ኃይለ ሚካኤልና መላው የዝግጅት ተሳታፊዎች ጋር በጋራ በመሆን ነበር። ቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብራትን እንድትከታተሉ በመጋበዝ እኛ ከወዲሁ ተሰናበትን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።